አሜን ይሁን ይደረግልን። መዝሙረ ዳዊት መዝሙር 21 ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ተመልከተኝ፣ ለምን ተውኸኝ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ እጮሃለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብኸኝም። በእስራኤል የተመሰገንህ አንተ ግን በቅዱሳንህ ትኖራለህ። አባቶቻችን አንተን አመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም። በሰው ዘንድ የተናቅሁ በሕዝብም ዘንድ የተዋረድሁ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውንም እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ እርሱም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንሁ። ከማኅፀን ጀምሮ በአንተ ላይ የተጣልሁ ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርብ ያለሁና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሬዎች ያዙኝ። ለመንጠቅ እንደሚያሸምቅ አንበሳም በላይ አፋቸውን ከፈቱ። እንደ ውሃ ፈሰስሁ፣ አጥንቶችም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴ መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በጉሮሮ ተጠጋ። ወደ ሞትም አፈር አወረድኸኝ፣ ብዙ ውሾችም ከበቡኝ፣ የክፉዎች ማህበርም ያዙኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ። እነሱም አውቀው ቸል አሉኝ፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴም ከውሾች እጅ ከአንበሳ አፍ አድነኝ። ብቸኝነቴም ከተቀደሰ ከቀንዶች ብቸኝነቴንም ከቀንዶች አንድ ቀንድ ካለው ስምህን ለወንድሞቼ እነግራቸዋለሁ። በጉባኤ መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት። የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የድሃውንም ልመና አልናቀምና ቸልም አላለምና ፊቱንም ከኔ አልመለሰምና። ነገር ግን ወደ እርሱ በጮሁ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነው። እርሱን በሚፈሩት ፊት ስዕለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም። እግዚአብሔርንም የሚሹት ሁሉ ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎችም ሁሉ ያስቡ፣ ወደ እግዚአብሔር ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግስት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴም ስለ እርሱ በሕይወት ትኖራለች። ዘሬም ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራል።
አሜን። መዝሙረ ዳዊት መዝሙር 22 የዳዊት መዝሙር። እግዚአብሔር ይጠብቀኛል የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ አሳደገኝ፣ ነፍሴንም መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። በትርህና ምርኩዝህን ነፍሱ ያጽናኑኛል። በፊት የገበታን አዘጋጀህልኝ፣ በሚያሰቃዩ ሰዎች ፊት ለፊት ራሴን በዘይት ቀባኸኝ። ጽዋህም እየተረፈ ነው የተትረፈረፈ ነው ያረካልም። ምህረትም በሕይወት ዘመኔ ሁሉ ይከተለኝ። በእግዚአብሔር ቤት ለረዥም ዘመን እኖር ዘንድ አሜን። መዝሙረ ዳዊት መዝሙር 23 በመጀመሪያ ሰንበት የዳዊት መዝሙር። ምድር በመላዋ የእግዚአብሔር ናት፣ ዓለምም በእርሷም የሚኖር ሁሉ። እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰ ስፍራውስ ማን ይቆማል? ልቡ ንጹሕ የሆነ እጆቹም የነጹ በነፍሱ ላይ ከንቱን ያልወሰደ ለባልንጀራውም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ የያዕቆብን አምላክ ፊት ትፈልጋለች። እናንት መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃያል እግዚአብሔር ነው። እግዚአብሔር በጦርነት ኃያል ነው። እናንት መኳንንት በሮቹን ክፈቱ፣ የዓለም ደጆችም ክፈቱ። የክብር ንጉሥ ይግባ። ይህም የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። አሚን። መዝሙረ ዳዊት መዝሙር 24 የዳዊት መዝሙር። አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታምኛል። አቤቱ አንተ ታመንሁ፣ ለዘላለም አልፈር። ጠላቴ በእኔ አይሳለቅብኝ፣ አንተን ተስፋ የሚያደርግ አያፍርምና። በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንግሥትህን አመልክተኝ፣ ፍለጋህንም አስተምረኝ። በእውነትህ ምራኝ አስተምረኝም፣ አንተ አምላኬና መድኃኒቴ ነህና፣ ዘወትርም አንተን ተስፋ አድርጌያለሁና። አቤቱ ቸርነትን አስብ፣ ምሕረትንም ለዘላለም ነውና። የልጅነቴንም ኃጢአትና ስንፍናዬንም አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅም ነው፣ ስለዚህ የሚሳሳቱትን በመንገድ ይመራቸዋል። ለየዋህን ፍርድን ያስተምራቸዋል። ለየዋሃን መንገድን ያስተምራቸዋል። የእግዚአብሔር መንገድ ሁሉ ይቅርታንና እውነት ነው። ቃል ኪዳኑንና ምስክሩን ለሚፈልጉ አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ። ብዙ ነውና እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱን በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ የእግዚአብሔርም ስም ለሚጠሩት ነው። ሕጉንም ያስተምራቸዋል። አይኖቼ ሁልጊዜ ወደ እግዚአብሔር ናቸውና፣ እርሱ እግሮችን ከመጥመድ ያወጣቸዋልና። ፊትንም ወደ እኔ አድርግ ማረኝም፣ እኔ ብቸኛና ደህና ነኝና። አቤቱ የልቤ ሐዘን ብዙ ነው፣ ከጭንቀቴ አውጣኝ። ድካሜንና መከራዬንም እይ፣ ኃጢአቴንም ሁሉ ይቅር በለኝ። አቤቱ እንደ ብዙ አቤቱ
እርሱ እግሮችን ከወጥመድ ያወጣቸዋልና ፊትህንም ወደ እኔ አደርግ፣ ማረኝም። እኔ ብቸኛና ደህነኝና የልቤ ሐዘን ብዙ ነው። ከጭንቀቴ አውጣኝ፣ ድካሜንም መከራዬንም እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደ ብዙ አይ በግፍም እጥልን ጠልተውኛል። ነፍሴንም ጠብቃት አድናትም፣ አንተን ታምኛለሁና ልፈር። አቤቱ አንተን ተስፋ አድርጌያለሁና የዋሃና ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራው ሁሉ ያድነዋል። አሜን። መዝሙረ ዳዊት መዝሙር 25 የዳዊት መዝሙር። አቤቱ እኔ በየዋህነቴ እኖራለሁና ፍረድልኝ፣ እንዳልደክም በእግዚአብሔር አመንሁ። አቤቱ አቤቱ ፈትነኝ ምርምረኝም፣ ኩላሊቴና ልቤንም ፈትን። ምሕረት በዓይኔ ፊት ነው፣ በማዳንህም ደስ አለኝ። በከንቱ ሸንጎ አልተቀመጥሁም፣ ከአመፀኞችም ጋራ አልገባሁም። የክፉዎችን ማህበር ጠላሁ፣ ከከዳተኞች ጋራ አልጠመቅም፣ ከከዳተኞች ጋራ አልቀመጥም። እጆችን በንጽህና አጥባለሁ። አቤቱ መሠዊያህን አዞራለሁ፣ የምስጋናህን ቃል አሰማ ዘንድ ተአምራትህንም ሁሉ እነግር ዘንድ። አቤቱ የቤትህን ጥግ ጌጥ የክብርህንም ማደሪያ ቦታ ወደድሁ። ከኃጢአተኞች ጋራ ነፍሴንም ከደም ሰዎች ጋር ሕይወቴንም አትጣላት። በእጃቸው ተንኮል አለባቸው፣ ቀጥተኛውም መማለጃን ተሞልታለች። እኔ ግን በየዋህነቴ እኖራለሁ። አቤቱ አድነኝ፣ ይቅርም በለኝ፣ እግሮቼ በቅንነት ቆመዋልና። አቤቱ በማህበር አመሰግንሃለሁ። አሜን። መዝሙረ ዳዊት መዝሙር 26 ሳይቀበይ ዳዊት መዝሙር። እግዚአብሔር ያበረታኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ስጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝን እነዚያ ጠላቶች ደከሙ ወደቁም። ሰራዊትም ቢጥለኝ ልቤ አይፈራብኝም። ሰራዊትም ቢከቡኝ በእርሱ እተማመናለሁና። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውም አይ ዘንድ፣ በቤተ መቅደስም አገለግል ዘንድ። በመከራዬ ቀን በድንኳን ሸሽጎኛልና፣ በድንኳንም መሸሸጊያ አሰውሮኛልና፣ በዓለም ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርሁ፣ በድንኳኑም መስዋዕትን ሰዋሁ፣ እልልም አለሁ። እግዚአብሔርን አመሰግናለሁ፣ እዘምራለሁ። ትማለህ እዘምርለትም አለሁ። አቤቱ ወደ አንተ የጮሁትን ቃሌን ሰማኝ፣ ማረኝም አድምጠኝም። ልቤ አንተን አለ፣ ፊትህን ፈለግሁ። አቤቱ ፊትህን እሻለሁ፣ ፊትህን ከእኔ አትሰው አትመልስ። ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ አትጣለኝም። አምላኬና መድኃኒቴ ሆይ ቸል አትበለኝ፣ አባትና እናቴ ጥለውኛልና። እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶች በቀና መንገድ ምራኝ። ለሚያስጨንቁኝ ፈቃድ አትስጣቸው፣ የአመፅ ምስክሮች ተነስተውብኛልና። ሐሰትም አመፅ የአመፅ ራስ ነው። የእግዚአብሔር ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህንም አጽና፣ እግዚአብሔርንም ተስፋ አድርግ። አሜን። መዝሙረ ዳዊት መዝሙር 27 የዳዊት መዝሙር። አቤቱ አምላኪ ሆይ ወደ አንተ እጮሃለሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርዱት
እሆናለሁ። በቤተ መቅደስ እጆቼን ባነሳሁ ጊዜ ወደ አንተ የጮሁትን የልመናዬን ቃል ስማ። ከኃጢአቴ ጋር ነፍሴንም አትውሰዳት፣ ክፉዎችም በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ አመፅ አድራጊዎች ጋር አትጣለኝ። እንደ ስራቸውና እንደ አሳባቸው ክፋት ስጣቸው፣ እንደ እጃቸውም ስራ ክፈላቸው፣ ፍዳቸውንም በራሳቸው ላይ መልስ። ወደ እግዚአብሔር ስራ ወደ እጆቹም ተግባር አላሰቡምና አፍርሳቸው፣ አትስራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መድኃኒቴ ነው፣ ልቤ በእርሱ ታመነ፣ እርሱም ይረዳኛል። ስጋዬም ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሑ የመድኃኒቴ መታመኛ ነው። ሕዝብን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለም ከፍ ከፍ አድርጋቸው። አሜን። መዝሙረ ዳዊት መዝሙር 28 ከድንኳን በመውጣት ጊዜ ዳዊት መዝሙር። የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ የጊደሮችን ጥጃ ለእግዚአብሔር አምጡ። ክብርና ምስጋና ለእግዚአብሔር አምጡ፣ የስሙም ክብር ለእግዚአብሔር አምጡ። በቅድስናው ስፍራ ለእግዚአብሔር ስገዱ፣ የእግዚአብሔርን ቃል በውኖች ላይ ነው። የክብር አምላክ አንጎደጎደ፣ እግዚአብሔር በብዙ ወገኖች ላይ ነው። እግዚአብሔር ቃል በኃይል ነው፣ የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዝግባ ይሰብራል፣ እግዚአብሔር የሊባኖስ ዝግባ ይቀጠቅጣል። እንደ ሊባኖስ ላም ያከሳል፣ ተወዳጅ ግን አንድ ቀን እንዳለው ርኤም ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ምድረ በዳውን ያናውጣል። እግዚአብሔር የቃዲስን ምድር በዳ ያናውጣል። የእግዚአብሔር ቃል ዋሊያዎችን ያጠነክራቸዋል፣ ዛፎችንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃን ሰብስቦ አለ። እግዚአብሔር ለዘላለም ንጉሥ ሆኖ ይቀጥላል፣ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝብን በሰላም ይባርካቸዋል። መዝሙር ዳዊት መዝሙር 29 ለቤቱ መመረቅ ምስጋና የዳዊት መዝሙር። አቤቱ ተቀብለኸኛልና የጠላቶች መዘባበቻ አላደረግኸኝም እና አመሰግንሃለሁ። አቤቱ አምላኪ ወደ አንተ ጮሆ ይቅርም አልኸኝ። አቤቱ ነፍሴንም ከሰኦል አውጥሃት፣ ወደ ጉድጓድም ከሚወርዱ ለይተህ አዳንኸኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። በመቅሰፍቱ ከቁጣው ነውና መዳንም ከፈቃዱ ነውና ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልሁ። አቤቱ በፈቃድህ ለሕይወቴ ኃይልን ስጣት፣ ፊትህንም መለስህ እኔም ደነገጥሁ። አቤቱ ወደ አንተ ጮህሁ፣ ወደ አምላኬ ለመንሁ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅንም ይናገራልን? እግዚአብሔር ሰማይ ቅርም አለኝ። እግዚአብሔር ረዳቴ ሆነኝ፣ ለቅሶዬንም መልሰህ ደስ አሰኘኸኝ። ማቄን ቀደድህ፣ የደስታን አስታጠቅኸኝ።
ክብሬ እንድዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለም አመሰግናለሁ። አሜን። መዝሙረ ዳዊት መዝሙር 30 ለመዘምራን አለቃ በማድረግ ጊዜ ዳዊት መዝሙር። አቤቱ አንተን ታመንሁ ለዘላለምም አልፈር፣ በጽድቅህም አስጥለኝ አድነኝም። ጆሮዬን ወደ እኔ አዘንብል ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ ታድነኝ ዘንድ አምላኬ መድኃኒቴና መጠጊያዬ ቤቴ ሆነኝ። ኃይልና መጠጊያ አንተ ነህና ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚች ወጥመድ አውጣኝ። በእጅህ ነፍሴን አደራ እሰጣለሁ። የጻድቃን አምላክ እግዚአብሔር ተበጀኝ፣ ከንቱን ነገር የሚጠብቀውንም ሁሉ ጊዜ ጠላህ። እኔ ግን በእግዚአብሔር ታመንሁ፣ በትድግናህ ደስ ይለኛል፣ ሐሴትም አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድናታልና በጠላቴ እጅ አልዘረጋኸኝም። በሰፊም ስፍራ እግሮችን አቆመህ። ተቸግሬ ያለሁና አቤቱ ይቅር በለኝ። ዓይኔ ከቁጣ የተነሳ ታወከች፣ ነፍሴም ሆዴ ሕይወቴ በመከራ አልቋልና። ዘመኔም በጩኸት ኃይሌ በችግር ደከመ፣ አጥንቶቼም ሁሉ ተነዋወጡ። በጠላቶች ሁሉ ዘንድ ተሰደብሁ፣ ይልቁንም በጎረቤቶች ዘንድ ለዘመዶችም አስፈሪ ሆነሁ። በሜዳ ያዩኝ ከእኔ ሸሹ፣ እንደ ሞተ ሰው ከልብ ረሱኝ፣ እንደ ጠፋ እቃም ሆነሁ። በዙሪያዬ የከበቡኝን ድምፅ ሰምቻለሁና በላዬ በአንድነት በተሰጠው ጊዜ ነፍሴን ለመንጠቅ በተማከሩ ጊዜ አቤቱ እኔ ግን በአንተ ታመንሁ፣ አንተ አምላኬ ነህ አልሁ። ርስቴ በእጅህ ነው፣ ከጠላቶች እጅና ከከበቡኝ አድነኝ። ፊትህንም ባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር፣ ሸንጋዮች ይፈሩ ወደኋላቸውም ይውረዱ። በትዕቢትና በመናቅ በጻድቅ ላይ አመፃን የሚያደርጉ የሽንገላ ከንፈሮች ወዮላቸው። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰውርሃቸው። በሰው ልጆች ፊት የሚታመኑብህንም አዳንሃቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ። በመጋረጃህም ከአንደበት ሸንገላ ትሸፍንናቸዋለህ። በመከራ ብዛት ጊዜ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይኖቼ ፊት ተጣለሁ ብዬ ነበር። ስለዚህ ወደ እርሱ የጮሁትን የልመናዬን ቃል ሰማኝ። ጻድቃን ሁላችሁ እግዚአብሔር ውደዱት። እግዚአብሔር ጽድቅን ይሻልና ትዕቢትንም የሚሹትን ፈጽሞ ይቀበላቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱ፣ ልባችሁንም አጽኑ። አሜን አሜን አሜን። ስለቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ትሁን ፈቃድከ በከመ በሰማይ ከማሁ በምድር
ሲሳይነ ዘለለዕለትና ሃበኒ ዮም ህርግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህርግ ለዘአበሰ ለነ ኢታብአነ ውስጠ መንሱት አልደረን ወባልሃነ እምኩሉ ኩት መዛኬት መንግስት ኃይለ ስብሐት ለዓለም ዓለም በሰላም ቅዱስ ገብርኤል መልአክ ወብልዕልቴ ማርያም ሰላም ለኪ ቡሩክ ታንቲ እምአንስት ወብሩክ ፍሬ ከርስኪ ተፈሴ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስለኪ ሀበ ፍቁረ ልኪ ኢየሱስ ክርስቶስ ከመ እስራኤልን ኃጣውኢነ አሜን።